ክሪፕቶ ቤተሰቦች እንደምን ቆያችሁ? ዛሬ አንድ አሪፍ ኩዌስት ይዘንላችሁ መተናል። ኩዌስት እንኳን አትበሉት፣ ጎብሊን የተባለ ኤርድሮፕ ነው፣ ላይክ ጌሚንግ ኤርድሮፕ ነው። ሶ እንደዛ አይነት ነገር እንሳተፋለን ማለት ነው። ቴሌግራም ቻናላችን ላሳውቀናችሁ ነበር፣ የተወሰነ ያክል እናሳያችሁና ያው ሌሎች ፊውቸር ኩዌስቶችም ሲኖሩ እናንተ ይበልጥ በብዛት እንድትሳተፉበት በማሰብ ነው። ሶ ሌትስ ጀስት ጌት ስታርትድ። ጌት ስታርትድ የሚለውን እነካለን፣ ከዛ ወደዚህኛው ፔጅ ይወስደናል ማለት ነው። ሶ ወደዚህኛው ፔጅ ከወሰደን በኋላ እዚህ ጋር መተን ኮንቲኒው ዊዝ ጎግል እንላለን። ሶ ጎግል አካውንታችን ይከፍታል፣ ከዛ እንትንላለን ማለት ነው፣ እናስገባለን። ከዛ እዚህ ጋር ኮንቲኒው እንላለን። እዚህ ጋር አክሴፕት እንለዋለን። ስክሮል ማድረግ አለብን ግን መጀመሪያ ሙሉን እንዳነበብም። ከዛ እዚህ ጋር አክሴፕት እንለዋለን። ሶ አክሴፕት ካልነው በኋላ ኩዌስታችን ይከፍትልናል። እኔ ከዚህ ቀደም ሞክሬው ነበረ በተወሰነ መልኩ፣ ስለዚህ የሆነ ያክል ፖይንት አለኝ። እናንተ 00 ሊያሳያችሁ ይችላል ዜጋ፣ ኢትስ ኦኬ። ሶ ይሄኛው የመጀመሪያው ስራ የሚሆነው ዴይሊ ቼክን ነው። በየቀኑ እየገባችሁ ጀስት ላይክ መግባታችሁን ነው ማወቅ የሚፈልጉት። ስለዚህ ቼክን እንለዋለን። ከሀያ ሰዓት በኋላ እንደገና እመጣለሁ ማለት ነው። ከዛ 14 ቀን አለኝ። ሶ ለ14 ቀን ነው የሚቆየው ማለት ነው። ስለዚህ ይሄኛውን ጨረስን። ፕሮሞሽን ኢሜይላችሁን ምናምን ላይክ ለተለያዩ ነገሮችን እንትን ኮኔክት ማድረግ አለባችሁ። ኢሜይል ልትጠቀም ነው። ትዊተራችሁን ኮኔክት ማድረግ አለባችሁ። ላይክ ኢሜይላችንን ኮኔክት እንዳደረግን በጣም ቀላል ነው የሚሆነው። እዚህ ጋር ላይክ ማድረግ አለባችሁ፣ እነዚህን ትዊቶች ሪትዊት ማድረግ አለባችሁ፣ ፎሎ ማድረግ አለባችሁ ይላል። ሶ ምን እናደርጋለን? አንድ ላይክ፣ አንድ ፎሎ እና አንድ ሪትዊት አሳያችኋለሁ። ሪፒቲቲቭ የሆኑ ታስኮችን ራሳችሁ ታደርጋላችሁ ማለት ነው። ሶ ሌትስ ጎ። ስለዚህ የመጀመሪያው የሚሆነው ላይክ ማድረግ ነው። ስለዚህ ላይክ ለማድረግ እነካውና ወደ ፔጅ ሄዳለው ማለት ነው። ሶ እዚህ ጋም ላይክ የምትለዋ ትመጣለች፣ እሱን መጠቀም እንችላለን። ኔትወርክ ሁሉ ዳርጎ አልጨረሰም ግን እንመለስና የሚለን እኔ ኦኬ ሂት የሚለውን እነካዋለን። ሶ ጨረስም ማለት ነው። ከዛ ይሄን ፎሎ አርጉ ነው የሚለው፣ ወደዛ እንሄድና ፎሎ እናረጋለን። ትዊት አርጉ ነው፣ ሪትዊት አርጉ ነው። ሪትዊትም ትዊትም ማድረግ ላይክም ማድረግ ቀላል ነው። ሪትዊት ማለት ምን እንደሆነ እናያለን። እሺ የማታውቁ ሰዎች ካላችሁ እዚህ ጋ ፎሎ እንለዋለን ማለት ነው። ሶ እዚህ ጋ ፎሎ የሚል ይመጣልናል። ስለዚህ የምናደርጋለን ፎሎ እናደርጋለን ማለት ነው። ሶ ስለዚህ እዚህ ጋር ተመልሰን ይጠባሉ እንለዋለን። ሰክሰስፉል አለ ማለት ነው። ከዛ እስኪ አንድ ደግሞ ሪትዊት አድርጌ ላሳያችሁ። ሶ ሪትዊት እለዋለሁ ማለት ነው። እስቺ ጋር ሪትዊት ወይም ደግሞ ሪፖስት የሚለዋን እንነካና ሪፖስት እንለዋለን። ሶ ሪፖስት ካደረገን በኋላ እዚህ ጋም ይመጣላችኋል። ይሄኛውን በተጠቀሙ ፕሬፈረብል ነው። ሶ እዚህ ጋር እናደርግና እንመለሳለን ማለት ነው። ከዛ ሂት ተባሉን እንላለን። ሰክሰስፉላችኋል። እዚህ ጋር እንደምታዩት ፖይንታችሁን አድ እያደረገላችሁ ይሄዳል ማለት ነው። ይሄኛው እንደዚህ ነው። ሶ የቀሩትን ሁለት ኩዌስቶች ደግሞ ላሳያችሁ። ሶ እዚህ ጋር እንመጣና ስቴክ የሚለውን እነካለን። ከዛ አይል ዩዝ ሜታ ማስክ ስዊች ቱ ቢኤንቢ ላለው። ሶ ስቴክ ማድረግ የምፈልጉ ሰዎች ስቴክ ማድረግ ትችላላችሁ። ስቴክ ማድረግ የምትችሉት ሚኒመም አማውንት 0.1 ቢኤንቢ ነው ማለት ነው። ሶ ገስ ኮሬክት ቱ ዊን ይላል። ከዛ እዚህ ጋር ፕሌይ እንላለን። ሶ ገስ ነው እናደርጋ። እዚህ ጋር ኤክስፓየርድ አድርገዋል ገስ ጌሞቹ፣ ላይክ ላይቭ የሆኑ ይኖራሉ። ሶ ስታገኙ እነሱን ምን ታደርጋላችሁ ማለት ነው። እዚህ ጋር ደግሞ ገስ ታደርጋላችሁ ማለት ነው።
ሶ ስቴክ ማድረግ የምትፈልጉ ሰዎች ካላችሁ ደግሞ ስቴክ ማድረግ ትችላላችሁ። ሶ ዩኤስዲቲ ስቴክ ማድረግ አትችሉም ለጊዜው። ዩኤስዲሲም ስቴክ ማድረግ አትችሉም። ቢኤንቢ ነው ስቴክ ማድረግ የምትችሉት። ስቴክ ማድረግ የምትችሉት አማውንት ደግሞ 0.1 ቢኤንቢ ነው ማለት ነው። ሶ እንደዛ ማድረግ ይቻላል ማለት ነው። ስቴክ እንዴት ማድረግ እንደምትችሉ እንድርግጠኛ ካልሆናችሁና ካላወቃችሁ ስቴክ አድርጌ ቪዲዮ ሰራላችኋለሁ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ሜሊ ፎከስ እንድታደርጉ ይፈልኩ ኩዌስቱ ላይ ስለሆነ ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።